ዛሬ ጠዋት ከሶስት ሰዓት አካባቢ ጀምሮ ነው ስርዓት ዋዜማው የሚጀምረው። ታቦታቱ ከየመንበራቸው ወጥተው ወደ ጥምቀተ ባህር ይመጣሉ። ስምንት ሰዓት አካባቢ ላይ ግንኙነት አድርገዋል። በባህር ዳር መስቀል በዓል እና የጥምቀት በዓል የሚከበርበት አደባባይ አለ። መሀል ከተማ ላይ ነው የሚገኘው። እዚያው ቦታ ላይ ያው ሰው ሰራሽ ገንዳ ላይ ነው ባህር ዳር የጥምቀት በዓሉ የሚሰራው። ያው ገንዳው ተሞልቷል። ካህናት በካህናት እና በመዘምራን ታጅቦ ታቦታቱ ሁሉም ባህር ዳር ላይ ያሉ ቤተ ክርስቲያናት እዚያው ላይ ነው የሚያከብሩት። ያው እንደተለመደው ስምንት ሰዓት ላይ መገናኛቸው ነው። እዚያው ቦታቸውን ይዘዋል። አሁን በድንኳን ነው ያሉት ታቦታቱ። አሁን ህዝቡ ያው ወጥቶ እየጨፈረ ነው። በሃይማኖታዊ ስርዓት ነው የሚከበረው። አንዳንድ ባህላዊ ትውፊቶች ቢኖሩም የሃይማኖታዊ ስርዓቱን ጠብቀው ነው የሚካሄዱት። እንግዲህ የጥምቀት በዓል ብዙ ቤተሰብ የሚገናኝበት በተለይ ደግሞ ወጣቶች የሚተጫጩበትም ቀን ነው እና ለጥምቀት ያልሆነ ቀሚስ የሚባልም ነገር አለ። ሴቶች አምረው ተውበው ነው ወደ ጥምቀት የሚወጡት እና ምን ይመስላል እስቲ ባህር ዳር ላይ ያለውን ሁኔታ ንገሩን። አዎ እንግዲህ የጥምቀት ያልሆነ ቀሚስ ይበጣጠስ የሚባል አባባል አለ። ይሄ የጥንታዊ አባባል ነው። በባህር ዳር ሁሉም ህዝብ ህጻናት ልብስም ይገዛላቸዋል። ዘመድ አዝማድ ሌላ ሩቅ ቦታ ያለ ሁሉ ይሰባሰባል። የመንግስት ሰራተኛውም ቢሆን ከኢትዮጵያ ውጭ ያሉም ይመጣሉ በዓሉን ለማክበር። ይሄ የተለመደ ነው። እዚሁ ያለውም በጋራ ነው የሚከበረው። ቤተሰብ በሙሉ አምሮ ደምቆ ህጻናት የሚጠቡ ህጻናትን ጭምር ይዘዋቸው ይወጣሉ። ወላጆች ከበዓል አከባበሩ ላይ ከሃይማኖታዊ ስርዓቱ ውጭ ባህላዊ ትውፊቱም ከባድ ነው። የጥምቀት በዓል በከባድ ሁኔታ ነው የሚከበረው። ሁሉም ነጭ ነው የሚለብሰው። ሴቶች እናቶች አበሻ ቀሚስ ይለብሳሉ። ነጫጭ ልብሶች የክት የሚባል ልብስ አለ። በዚህ በአማራ አባባል በበዓል ጊዜ ብቻ የሚወጡ ልብሶች የሚወጡበት ቀን ነው። ዛሬ የማይወጣ ልብስ የለም። ያለብሰው አምረው ደምቀው ነው የሚወጡ። ከዚህ ቀጥሎ ነው እንግዲህ የመተጫጫ ቀንም ዛሬ ብቻ ሳይሆን ከዚህ በኋላ እንግዲህ ዘመነ አስተርእዮ የሚባልና ዘመነ የሰርግና የመተጫጫ ወቅት ነው እንግዲህ አሁን ነው የሚጀምረው አለ። ይሄ የመተጫጨቱ ሁኔታ አሁንም ይሄ ባህል አለ አለው። አልፎ አልፎ አብዛኛውን ይሄ በገጠሩ አካባቢ ነው የሚጎላው። ዘመነ አስተርእዮ በዚህ በዮናናውያን ቋንቋ ኤጲፋንያ ሲባል በእኛ በኢትዮጵያ ቤተክርስቲያን ደግሞ አስተርእዮ ይባላል። የመገለጥ የመታየት ዘመን ስለሆነ ከዚህ በኋላ የልጃገረዶች ሁሉ የሚታዩበት ነው። አምረው ደምቀው ተውበው እንሶስላ የሚባላል እጃቸውን እግራቸውን ሙቀው የሚወጡበት ነው። በተለይ ሴት ልጃገረዶች ዛሬ ቤት አይውሉም፣ ይወጣሉ። የጥንቱን ባህል ይዘው ማለት ነው። አምረው ደምቀው በዓሉን ያከብራሉ። በጣም እንትን የሚሆነው እንግዲህ አሁን ዛሬ ታቦታቱ ወደ ጥምቀተ ባህሩ ወርደዋል። ነገ ነው ከባዱ እንትን ደግሞ የጥምቀት ዘፈኖች የተለዩ ናቸውና እንደው እርሶ በባህር ዳር አካባቢ የተመለከቱትን እስቲ ይንገሩኝ ወይም ያለውን ልምድ። ባህር ዳር አካባቢ በአመዛኙ ያሬዳዊ ዜማ ነው። ወጣቶቹ በየዘርፉ ሴቶች ለብቻ ወንዶች ለብቻ የያሬዳዊ ዜማ ሆረ ኢየሱስ እምገሊላ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ የሚለውን የግዕዝ ከፊሎቹ ግዕዝ የሚችሉት በግዕዝ ቋንቋ ይህንን ደግሞ በአማርኛ ተርጉመው ኢየሱስ ወደ ዮሐንስ ሄደ በዮርዳኖስ ውሃ ያጠምቀው ዘንድ የሚለውን በዜማ እያዜሙ አብዛኛውን በዝማሬ ነው ጭፈራው። ከዚህ ከተማው አካባቢ ማለት ነው። በገጠሩ አካባቢ ከከተማው ለየት ይላል። የተለያየ ጎሳዎች አሉ። እንደ የጎሳው ጭፈራዎች ይለያያሉ አሉ። ወጣቶቹ በራሳቸው ቋንቋ በራሳቸው አባባል ይጨፍራሉ። በቡድን በቡድን እየሆነ በብዙ ቡድን ተወድኖ ነው እንትን የሚለው። ትንሽ ዘንድሮ ቀዝቀዝ ያለ ነው። ለምን በምን ምክንያት? እንደው ከወቅታዊ ጉዳይ ጋር ይመስለኛል ሰው አነስ ያለ ነው። መቼም በዓልን የሚያከብረው የበዓል ድምቀት አንዱ የህዝብ ብዛት ነው መገለጫው። ሆኖም ግን ትንሽም ቀነሰ እንዲባል ከተማው ሰፊ ስለሆነ ወደ 17 አብያተ ክርስቲያናትም ስላሉ ከዚያ ሁሉ የሚመጣው መዘምራኑም የካህናቱ መዘምራኑም ብዛት ያም ያም ሆኖ ያን ያህልም ደግሞ ጉድለቱ ቀላል ነው። ግን ጭፈራው ትንሽ ከነበረው ቀዝቀዝ ያለ ነው ዘንድሮ። በጥምቀት በዓል ላይ ተጫጭተው የተጋቡ ሰዎች እንደ እርሰው የሰሙት አለ? አዎ፣ ሽማግሎች ሁነን ሰርገኛም ሁነን አስራጅም ሁነን የዳርናቸው አሉ። በጥምቀት ላይ ተገናኝተው ወጣቶቹ ይሄ የተለመደ ነው፣ በቋሚ ባህላዊ ትውፊት ነው። በጥምቀት ላይ በተያዩት የሚጋቡት ወጣቶች በርካቶች ናቸው። ለምሳሌ እኔም የቤተ ክህነት ሰው ነኝ። እኔም እንዲሁ ጥምቀት ላይ አይቼ ነው ባለቤቴን
ያገባሁ። አሁን ልጆች ወልጄ ሶስት አራት ያህል ልጆች አሉኝ። እኔም አንዱ ነኝ በዚህ ባህል ትዳር ካገኙት ውስጥ ማለት ነው። አዎ አዎ። ስለዚህ የጥምቀት በዓል ለርሶ የተለየ ነው ማለት ነው? በጣም በጣም። እንኳን አደረሰዎት ለጥምቀት በዓል። እሺ አመሰግናለሁ። መልካም በዓል ከነመላው ቤተሰቦቹ። ሰላም። እንኳን አመት አመቱን ያድርስልኝ ፈጣሪ። አሜን አሜን።